ወደ ነሲሳይ ነው የምንሄደው። እነ ጌታቸው አለሙም እዛ አሉ። ስለዚህ አጠቃላይ ደግሞ እነሱ ጃን ሜዳ ላይ ነው እንደውም በደንብ የሚገኙት። ስለዚህ ጠቅላላ አድርገን ደግሞ እሱን እንመለከታለን። ቀጥታ አሉ መሰለኝ። ተመልካቾቻችን እንግዲህ ከቀኔ ጀምረው የታቦታትን እየሸኘን የቆየንበት ቆይታ አሁንም ወደ ጃን ሜዳ ደርሰን ታቦታቱ በሰላም ወደ ማደሪያቸው ደርሰዋል። እዚህ እስከምንደርስ ድረስ ደግሞ ምዕመናን የተለያዩ ሃይማኖታዊ ስርዓቶችን እያደረጉ እንደዚሁም ሌሎች ባህላዊም ትውፊታዊም ነገሮች እየተከወኑ ነው። እጅግ በጣም ደስ በሚል ሁኔታ ታቦታቱ ወደ ተዘጋጀላቸው ወደ ማደሪያ ስፍራቸው የደረሱት እንግዲህ ታቦታቱን እየሸኙ አብረውን ወደዚህ ቆይታ ጉዞ ያደረጉ አባት አሉ። ከእሳቸው ጋር ጥቂት ቆይታ እናደርጋለን። እንኳን አደረሱት አባት። እንኳን አብሮ አደረሰ። እንግዲህ ከቀን 8 ሰዓት ጀምሮ በርካታ ምዕመናን ታቦታትን እየሸኙ ወደ ጃን ሜዳ ወደ ተዘጋጀላቸው የታቦት ማደሪያ ስፍራ ደርሷልና ከመነሻው ጀምሮ እዚህ እስከነበረን ሰዓት ድረስ የነበረው ጉዞ ሃይማኖታዊ አንድምታውና አጠቃላይ ድባቡ ምን ይመስላል? እሺ፣ አመሰግናለሁ። ጥምቀት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ድህነት ዓለምን ከፈጸመባቸው የመጀመሪያው ምዕራፍ ከመወለዱ በኋላ የተፈጸመ ምዕራፍ ነው። በጌታችን የተመሰረተ በዓል ስለሆነ አበይት በዓል ብላ ቤተክርስቲያን ከምታከብራቸው በዓላት መካከል የመጀመሪያው ነው። ዛሬ ታቦታት ከመንበረ ክብራቸው ከማደሪያቸው ወጣው ወደ ባህረ ጥምቀት ወርደው የሚያድሩበት ዕለት ነው። ይህም የጌታችን የኢየሱስ ክርስቶስ ምሳሌዎች ሆነው ወርዶ ወደ ባህረ ጥምቀት ያድራሉ። እሱ ወደ ዮሐንስ እንደሄደ ወደ ዮርዳኖስ እንደወረደ ታቦታት ወደ ባህረ ጥምቀት ይወርዳሉ ማለት ነው። እንግዲህ ይሄ በዓል የሚጀምረው ከጠዋት ጀምሮ ነው። ጠዋት የሚቆሙ መዝሙሮች አሉ፣ ዋዜማው አለ። ከጾም እንደመሆኑ መጠን ደግሞ ቅዳሴ አለ። ቅዳሴው ካለቀ በኋላ ታቦታት ከመንበረ ክብራቸው ይነሱና በፍስሐው በሰላም ወረደ ወልድ ውስተ ምጥምቃት ተብሎ ተዘምሮ ተወርቦ ታቦታት ወደ ባህረ ጥምቀታቸው ይወርዳሉ። ወደ ባህረ ጥምቀታቸው ከወረዱ በኋላ በገቡበት ወይም በደረሱበት ቦታ ላይ ለበዓሉና ለዕለቱ የሚስማማ መዝሙሮች ይቀርባሉ። በተረኛ አድባራትና ገዳማት ለዕለቱ የሚስማማውን ዝማሬ ቃለ እግዚአብሔር ይቀርባል ማለት ነው። ይሄ እስከ ሌሊት ድረስ የሚቀጥል ስነ ስርዓት ነው። እስከ ሌሊቱ ድረስ ትምህርቱ፣ መዝሙሩ፣ ቁመቱ ሁሉ አጠቃላይ ይህንን የሚመለከት አገልግሎት ይገለገላል በዛሬው ዕለት። በነገው ዕለት እንግዲህ የነገው የጥምቀቱ በዓል እንደመሆኑ መጠን በነገው ዕለት ደግሞ ጌታችን አምላካችን ኢየሱስ ክርስቶስ የተጠመቀበት ዕለት እንደመሆኑ አገልግሎቱ የሚጀምረው ከዚህኛው ተረክቦ ሌሊት ነው። ሌሊት ኪዳን ተቆሞ ቅዳሴ ተገብቶ ከቅዳሴው በኋላ በቅዱሳን ፓትርያርኮቻችን አማካኝነት ጸበሉ ቡራኬ ይደረግበትና ከተባረከ በኋላ ምዕመናን እንዲጸበሉ፣ እንዲረጩ፣ ድህነት እንዲያገኙ፣ ጽድቅ እንዲያገኙ፣ በረከት እንዲሳተፉ የሚደረግበት በዓል ነው በዓለ ጥምቀት። እንግዲህ በዓለ ጥምቀቱ በነገ ዕለት ነው የሚከበረው። የከተራ በዓል ደግሞ በዛሬው ዕለት ተከብሯል እና የነበረው ድባብ አጠቃላይ ምልከታዎት ምን ይመስል ነበር? መልካም ነው። ካሳለፍናቸው ዓመታት የራስ የሆነ ጫና ቢኖረውም ያለንበት ጊዜ፣ ነገር ግን መልካም ነው፣ ጥሩ ነው። የተረጋጋ ሁኔታ ይታያል። ምዕመናን ሰከን ብለው ነው እያከበሩ ያሉት። ሁሉም ማድረግ ያለበትን አገልግሎት በየዘርፉ በየሁኔታው እያደረገ ነው። ሁሉም አካል የጸጥታ አካላትም ምዕመናንም የቤተ ክርስቲያን ሊቃውንትም ሁሉም የተሰጠውን የስራ ድርሻ አክብሮ እየሰራ ያለበት ሁኔታ ይታያል። እንግዲህ በዚህ ሁኔታ ከቀጠለ ነገም ሰላማዊ ሆኖ በዓሉ ፍጻሜ ያገኛል ብዬ አስባለሁኝ። መልካም፣ አመሰግናለሁ። መልካም በዓል ይሁንልዎት። ተመልካቾቻችን እንግዲህ ቀን ጀምሮ ታቦታትን እየሸኘን በተለያዩ አድባራት ላይ ቅኝት አድርገን ነበር። ከመነሻችን ጀምሮ በነበረው ቆይታም የተለያዩ ቦታዎች ላይ በጣም በሚያምር ሁኔታ በባንዲራ ተውቦ የተለያዩ ፈጠራዎችን እንደዚሁ የደብሩ አገልጋይ የሆኑ ምዕመናን ሰርተው እጅግ ደስ በሚል ሁኔታ ነበር እየጎበኘን የመጣ ነው። ከዚህ በተጨማሪም ደግሞ የኮሮና ቫይረስን በተመለከተ በርካቶች ራሳቸውን ለመጠበቅ ማስክ ወይም የአፍና አፍንጫ መሸፈኛ ጭንብል አድርገዋል። እዚህ ጃን ሜዳ እስከተገኘንበት ድረስም እጅግ በጣም ደስ በሚልና ጥሩ በነበረ ሁኔታ ነው ምዕመናን እያገለገለ የሚገኘው። አሁንም ከጀርባዬ እንደምትመለከቱት ስነ ስርዓቱ ቀጥሏል። እስከ ምሽት አሁን እስካለንበት ሰዓት ያለው ሁኔታ ይህን ይመስላል። በነገው ዕለት ደግሞ የዋናው የጥምቀት በዓል ስርዓታችን የሚቀጥል ነው የሚሆነው። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆን እኛ ከወዲሁ ተሰናበትን። መልካም በዓል ይሆንላችሁ።